ምክንያቱም የራሳችን ጣል ምንም ባክግራውንድ የሌለው ወይም መነሻ የሌለው መሰረት የሌለው ቋንቋ ለነማረን በየዳይ ተንጠልጥለን ቀርነው እንደው አሃት ቋንቋ ከመንላቸው እንኳን እንደው ሲማዊ ከሆነት እንኳን ብናይ በጣም የተለየ ነው። ከሌሎች እንደውም ብዙ ልዩነት አለ። አንደኛ ሙሉ ነው ሙሉ ነው በቃ ግዝ ሙሉ ቋንቋ በቃ ሌላ ቋንቋ የማይበደ ብቻኛው ቢባል ግዝ ነው። እንግዲህ አባቶቻችን የጻፉትን በግዝ ጽፈው ያስቀመጡትን መዳኒትም ይሁን ፍልስፍናም ይሁን የቀመር የባህር ሐሳብ ቀመርንም ይሁን የዜማ ስልቶችንም ይሁን እነሱ የጻፉትንና እነሱ ያስቀመጡትን እኮ ማወቅ ተስኖናል። አሁን ኢትዮጵያ የቀድሞ ማንነቷን እናጥና እንመርምር ቤተክርስቲያን ወይም ገዳማት እንመርምር እንጠይቅ ተብሎ አንድ ሰው ለማጥናት ቢጠይቅ ግዝን ማወቅ የግድ ነው። ከግዝ ውጭ አማርኛ በአማርኛ እንኳን ቢተረጎም በአማርኛ አይነገርም። የህያው ቃል ነው አብሮ ያደገ ነው ብለው የሚናገሩና የሚገስጹ አባቶች ይኖራሉ። አንደኛ የቀድሞ ማንነታችንንና ያሁኑ ማንነታችንን የምናነጻጽረው ግዝ ታወቅን ነው። የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘው መራግብራችንን ይዘን ቀርበናል። በዛሬው የጥያቄዎቻችሁ መልሶች የተሰኘው መራግብራችን ላይ ርዕሰ ጉዳይ የምናደርገው የግዕዝን ቋንቋ በተመለከተ ይሆናል። የግዕዝ ቋንቋ በኢትዮጵያ ትላንት የነበረበትን ዛሬስ ያለበትን እንዲሁም ደግሞ ነገ ምን ላይ መሆን አለበት የሚለውን ሐሳብ አንስተን ከአንድ መምህር ጋር የተነጋገረ ማብራሪያ እየሰጣችሁ ጥቂት ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት ጋበዝን። በቅድሚያ ለተመልካቾቻችን ስሞትን ያስተዋውቁልን። እሺ አመሰግናለሁ። ተከስተ ብርሃን እባላለሁ። እንግዳችን በቅድስት ስላሴ መንፈሳዊ ዩኒቨርሲቲ በግዕዝ ዲፓርትመንት የማስተርስ ምሩቅ ናቸው። ትራችን አክብረው ስቱዲዮአችን ስለተገኙ በቅድሚያ ከልብ እናመሰግናለን። በቀጥታ እንግዲህ ወደ ጥያቄዎቻችን ነው የምናመረው። ዛሬ እንግዲህ ያው ግዕዝና የግዕዝ ቋንቋን በተመለከተ ነው ቀደም ብዬ ለተመልካቾቻችን እንደጠቀስኩት ውይይት ያደረግን እንዲሁም ደግሞ ማብራሪያ እየሰጡልን ቆይታ የምናደርገው። የመጀመሪያው ጥያቄያችን እንግዲህ የሚሆነው የግዕዝ አመጣጥና ታሪክ ምን ይመስላል? እሺ አመሰግናለሁ። አመጣጡና ታሪኩን ተንተኖ ለማስረዳት ጊዜ ላይበቃ ይችላል። ዞሮ ዞሮ ግን ግዕዝን ስናነሳ ከመጀመሪያው እንደ ሌሎች ቋንቋዎች ላይሆን ይችላል ለየት ያለ ጥልቀት ያለው ቃል ነው ማለት ቋንቋ ነው። ከዚያና አንጻር ከመጀመሪያ ካጸጻፉ ብንነሳ ለምሳሌ ግዕዝ ስንል ባልፈው አ የሚጻፍና እንደገና ባይኖ አ የሚጻፍ አለ። ስለዚህ ግዕዝ ተብሎ ሲጻፍ ምናልባት እነዚህ ቃላቶች እርግጥ በድምጸትም የተለያዩ ናቸው በንባብም ይለያያሉ፣ ግን ድምጸታቸውና ንባባቸው ስለጠፋ ፊደላቸው የተለየ ነው፣ ትርጉማቸውም የተለየ ነው። ይሁን እንጂ ግዕዝ ባልፈው አ ሲጻፍ የመጀመሪያ ማለት ነው። የመጀመሪያ ማለት ነው ትርጉሙ። ባልፈው አ ማለት ለምሳሌ ቅድመ አቡነ ሰላማ ከሳቴ ብርሃን ግዕዝ ሲጻፍ ወይም ደግሞ ቋንቋው አናባቢ የለውም ነበረ። አበገደ የሚል ስርዓት ነበረ እና አበገደ ማለት ቫውል የሌለው ማለት አናባቢ የሌለው ማለት ነው። ለምሳሌ አበገደ እያለ ነው የሚሄደው እና በዚያን ጊዜ አበገደ በሚል ስርዓት ነበረ እና ይሄ የመጀመሪያ ፊደል አ ማለት ነው። የመጀመሪያ ፊደል እና ከዚያን አንጻር ግዕዝ የሚጻፍ ባልፈው አ ነው
ብለው የጻፉና የሚናገሩ ሊቃውንት አሉ። እና ግዝ ቀዳማዊ ነው ለማለት ነው። ለምሳሌ አሌፍ ማለት በዕብራይስጡ የመጀመሪያ ማለት ነው። እና በዚህም ደግሞ ግዝ ማለት የመጀመሪያ ነው። አሃዳዊ ሴማዊ ቋንቋ ሲሆን ግዝ ማለት ደግሞ አዳማዊ ቃል ነው። አዳማዊ ቃል ነው የመጣ ታዳም ጀምሮ ነው ጥንታዊ ነው ብለው ብዙ ሊቃውንት ጽፈዋል። እና ከዚህ የተነሳ ግዝ የመጀመሪያ ለምሳሌ እግዚአብሔር ለአዳም የሰጠው ቃል ነው። ያውም ለዚያ ማስረጃ አደመ አማረ ብሎ አዳም ማለት መልከ መልካም ማለት ነው። ስለዚህ አዳማዊ ነው። ይሄ ትርጉም የሚሰጠው ግዝ የመጀመሪያ እንደሆነ ነው የሚያመለክተው ብለው ሊቃውንት ይተነትናሉ። ሌላም ብዙ ነገር ይኖራል። ለምሳሌ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለቅዱስ ያሬድ በመላእክት አማካኝነት ድምጽ ሲያሰማው የመጀመሪያውን ያሰማው በግዝ ነው ይላሉ። በግዝ እንግዲህ የዜማ ስልቶች አሉ፣ እነሱ ግዝ እዝል አራራ የሚባሉ እና ግዝ ማለት የመጀመሪያ ማለት ነው። ስለዚህ ከአዳም ጀምሮ የመጣ ነው። ከዚያም ሲመጣ አዳም ስራውን እየሰራ በነበረበት ለምሳሌ በገነት 7 ዓመት ሲኖር በግዝ ነበረ ያስተምሩት የነበረ፣ በግዝ ይማር ነበረ ይላሉ ሊቃውንት። ከዚያም አልፎ 7 ዓመት ከቆየ በኋላ ወደ ስህተት ሲገባ አዳም ይሄ ቋንቋ ተሰውሮታል ይላሉ። ከዚያም በኋላ ወደ ነበረበት ሲመለስ ደግሞ ለሄኖስ በጸፍጸፈ ሰማይ አሳይቶታል። ከዚያም በኋላ ግዝም በግዝ እየተነጋገሩ መጥተዋል። እስካሁን ግዝም በዚያ ሂደት እየቀጠለ መጥተዋል የሚሉ ሊቃውንት አሉና በተለይ ከአራተኛው መቶ ዓመተ ምሕረት ማለት ነው እስከ 12 እስከ 12ኛው መቶ ዓመተ ምሕረት የኢትዮጵያ የግዝ ቋንቋ መነጋገሯ ልሳኗ ሆኖ ሲያገለግል እንደነበረ የተለያዩ ጽሁፎችም በብራና የተጻፉ ጽሁፎችም የንጉሱ ደብዳቤ ሳይቀር በግዝ እንደተጻፈ ያትታል። በሌላ መልኩ ደግሞ ግዝ ባይኖአ ሲጻፍ ደግሞ ግዝ ይሄ አይኖአ ማለት እንግዲህ ገአዘ ነጻ ወጣ፣ ባይኖአ ሲጻፍ አመል፣ ጠባይ፣ መንቀሳቀስ የሚል ትርጉም ይሰጣሉ። ይሄ ደግሞ ምንድን ይላሉ አጋዚያን ከሚባል ከደቡብ አረቢያ አካባቢ የመጡ ሰዎች ወደ ኢትዮጵያ ይዘውት መጥተዋል። ከዛም በኋላ ግዝ እየተስፋፋ መጥቷል የሚል አባባልና መላምትም አለ። ግን አብዛኞቹ የሚስማሙት ግዝ የመጀመሪያ እንደሆነና በግዝ ስንገለገልበት እንደመጣን ብሎም ለቤተ መንግስቱም ለቤተ ክህነቱም ለዓለም ታሪክም በግዝ ይጻፍ እንደነበረ ይህንን ያትታሉ ሊቃውንት ማለት ነው። መልካም። ያው የግዝ አመጣጥ በሁለት ጎራ ሊከፈል የሚችል እንደሆነ ነግረውናል ሊቃውንት። በተለያየ ጎራ ነው ያስቀመጡት አመጣጡንና ታሪኩን በተመለከተ ነው። እናመሰግናለን። ግዕዝና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቁርኝነት ሰፋ ያለ እንደሆነ ይታወቃልና ያው የተለያዩ አምልኮቶቿን ቤተክርስቲያን የምትፈጽመው በግዕዝ ቋንቋ ነው። ለምሳሌ የቅዳሴን ጸሎት ብንመለከት አብዛኛው ማለት በሚቻልበት ደረጃ በግዕዝ ቋንቋ ነው ቅዳሴዋን የምታደርገው የቅዳሴ ጸሎት የሚደረገውና የኢትዮጵያ ኦርቶዶክስ እና የግዕዝ ቋንቋ ቁርኝነት ምን ይመስላል የሚለው እንመልከት እስቲ። መልካም። የግዕዝና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቁርኝነት የቋንቋውና ቤተክርስቲያን ግዕዝ ቋንቋና ቤተክርስቲያን የማይለያዩ የአንድ ሳንቲም ገጽታዎች ናቸው። ምክንያቱም የቤተክርስቲያኗ ግዕዝ ቋንቋ ልሳኗ ማለት ነው። ሁለንተናዋ የተጻፈ ዜማው፣ ድጓው፣ ጾመ ድጓው፣ አቋቋሙ፣ መዋሲቱ እያንዳንዱ የተጻፈ በግዕዝ ነው።
የቅዱስ ያሬድም ሲያዚን ተቅላላ እንዳለ በግዝ ነው የአዚመው። ከዚያም ባለፈ ቤተክርስቲያን ድብዳቤ ሳይቀር የምትጻጻፍበትና የምትነጋገርበት በግዝ ነው። ቅኔዎቿ ግጥሞቿ ሁሉ በግዝ ነው። ያንዳንዱ ድርሳናት እንደውም አሁን ትንሽ ሌላ ባይድ እየገባ ነው እንጂ በገጠሯ ቤተክርስቲያን ግዝ ከግዝ ውጭ አማርኛ በአማርኛ እንኳን ቢተረጎም በአማርኛ አይነገርም። የህያው ቃል ነው አብሮ ያደገ ነው ብለው የሚናገሩና የሚገስጹ አባቶች ይኖራሉ። ለምን ይሄ ከምን አንጻር ነው? ግዝ ሙሉ ስለሆነ ነው። በቃ ለሁሉ መልእክት ያስተላልፋልና ከዚያና አንጻር ትክ አይገኝለትም ለግዝ። ምክንያቱም ነገረ መለኮትም ሊያዛባ ስለሚችል ታሪክም ሊያዛባ ስለሚችል ከአንድ ቃል ወደ አንድ ቃል ሲተረጎም ሌላ ነገር ሊያመጣ ስለሚችል የቤተ ክርስቲያኑቷ አመሻሽቶ የሰጧት ሊቃውንቱ እነ ቅዱስ አባ ጊዮርጊስ ዘጋስጫ እነ ቅዱስ ያሬድ ታላላቆቹ ኢትዮጵያዊ ሊቃውንት በግዝ ነው ሁሉን ነገር የጻፉት። ሰዓታቱ ሳይቀር እያንዳንዱ በግዝ ነው የተጻፈና እንዳጠቃላይ የቤተ ክርስቲያን ልሳኗ ማለት ይቻላል ግዝ። ግዝ ሁሉ ነገር በቃ ሌላውን እንኳን ብንቶ ቀደም ጀምሮ ከብራና በፊት በህንፃውና በአለቶች ላይ ተጽፎ የሚገኘው ግዝ ነው። ከዚያና አንጻር አሁን ኢትዮጵያ የቀድሞ ማንነቷን እናጥና እንመርምር ቤተ ክርስቲያን ወይም ገዳማት እንመርምር እንጠይቅ ተብሎ አንድ ሰው ለማጥናት ቢጠይቅ ግዝን ማወቅ የግድ ነው። ምክንያቱም የኢትዮጵያ ቤተ ክርስቲያን ሙሉ መረጃዋ ያለ በግዝ ስለሆነ ማለት ነው። የተጻፈ በሙሉ በግዝ ነው። ብራናውን ብናይ ይህ ቀርቶ ወደ ውጭ የሄዱ መጻሕፍቶችን ብናይ በግዝ ነው። በግዝ ተጽፎ ነው የምናገኝ። ከዚያ ውጭ ግን ግዙ ወደ አማርኛ ተተርጉሞ ካልሆነ በስተቀር ጠቅላላ በግዝ ነው። ሌላውንም ብናይ አሁን ወንጌል አሁን ለምሳሌ ብሉያት ሲመጣ ሲተረጎም ከዕብራይስጥ ወደ ግዝ ነው የተተረጎመ ቀጥታ። እንዲሁም ደግሞ አዲሳትን ስንመለከት ከግሪከኛ ወደ ግዝ ነው የተተረጎመ። ከዚያ በኋላ ነው ከግዙ ወደ አማርኛ የመተርጎምና ወደ ሌላ ቋንቋ ለመተርጎም የመጣ እንጂ መጀመሪያ በግዝ ነው። ስለዚህ ምንም የማይለያዩ አብረው የኖሩ ግዝና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነታቸው በጣም የጠነከረ የቆየ ስለሆነ ይሄ ነው ሊባል አይችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ልሳኗ ነው፣ አንደበቷ ነው ማለት አካሏ ነው ማለት ይቻላል። የቤተ ክርስቲያን አብዛኛዎቿ ስነ ጽሁፎቿ የተለያዩ ደግሞ ሚስጥራት የተጻፉት በግዕዝ ቋንቋ እንደሆነ ይታወቃልና የግዕዝ ቋንቋን ደግሞ በውጭዎች በዩኒቨርሲቲ ደረጃ ትኩረት ሰጥተው እየተማሩት እንደሆነ እንሰማለንና አብዛኛውን ጊዜ ስንመለከት ያው የውጭዎቹ የሚማሩት ምን አይነት ፐርፐዝ ኖሯቸው ምን አይነት አላማ ኖሯቸው ነው የሚማሩት የሚለውን ብንመለከት ጥሩ ነው። እንዲሁም ደግሞ ከኢትዮጵያ ጋር ሲነጻጸር አሁናዊ የሆነው የኢትዮጵያ የግዕዝ ቋንቋን አስተምሮትን ከመስጠት አንጻር ከውጭዎች ጋር ሲነጻጸር እንዴት መግለጽ ይቻላል? መልካም። እንግዲህ የግዕዝ ቋንቋን እኛ ኢትዮጵያውያንና ሌሎች አህጉር የሚያጠኑት የተለያየ መንገድ አለ። ለምሳሌ እነሱ ውጮች የሚያጠኑበት የራሳቸው መንገድ አለ። ያ ምንድን ነው? ቀደም ሲል የተለያዩ መዛግብት እንደሚያስረዱን ከኢትዮጵያ የወሰዷቸው የግዕዝ ሰነዶች አሉ፣ መጻሕፍት አሉ፣ የብራና መጻሕፍቶች ብዙ አሉ። ከዚያና አንጻር እንግዲህ የኢትዮጵያ የፍልስፍና መጽሐፍ ሳይቀሩ የተለያዩ ምስጢራት የሚባሉ ሳይቀሩ ወደ ውጭ ወጥተዋል። አሁን ይህንን መጽሐፍ ከወሰዱ በኋላ ምንም ማድረግ አይችሉም። የግድ ግዕዝን ማንበብ እና ማጥናት አለባቸው ማለት ነው።
ስለዚህ የፈለጉት ነገር እስካለ ድረስ ግዝን ሳይወዱም ሆነ በግድ እንዲያጠኑ ተገደዋል። ምናልባት አጠናኑ እንደኛ እንደ ኢትዮጵያ ላይሆን ይችላል። ምክንያቱም ከነገሩ ከተከሰተ በኋላ ለመረዳትና ለማወቅ ተብሎ የሚጠናና ህይወት አድርጎ የሚጠና ጥናት እኩል አይደለም። የነሱ ጥናት ያንን ወይም መዳኒቶች ሊሆን ይችላል፣ የውሃ ምርምር ሊሆን ይችላል። ነመጻፈ ሄኖክ ሳይቀሩ ወደውጭ ወጣው ስለነበረ ይሄንን ለማግኘት የግድ ግዝ እንዲያጠኑ አስገድዷቸዋል። ሁኔታው ስላስገደዳቸው ማጥናት ያው ጀምረዋል። ይሁን እንጂ እነሱም ሲያጠኑት ብቻቸውን አይደለም፣ የኢትዮጵያን ሊቃውንት በመጋበዝ በመውሰድ ስኮላር ይያሉ በመውሰድና የሚፈልጉትን እስከሚያገኙ ድረስ የተለያየ ጥቅማ ጥቅም በመስጠት ነው ትምርቱን የጀመሩት። ከዚያን አንፃር ጥናቱም የተለየ ነው። ምክንያቱም አንድ ሰው ለመተርጎምና ቋንቋውን መሰረት አድርጎ ለተለያየ ነገር ለህይወት ለጸሎት ለተለያየ ነገር ለመጠቀም የሚያጠናው ሰው እኩል አይደለም። እነሱ ያንን ታርጌት አድርገው ነው የተነሱ። እኛ ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንትና ኢትዮጵያውያን ልዩን የሚያደርጋቸው የአፍ ቋንቋቸው ነው። መጀመሪያ በተለይ በዚህ በሊቃውንት ዘንድ ወይም ደግሞ በቤተክርስቲያኗ ልጆች ከቆሎ ተማሪ ጀምሮ ሀግዝ ብለው ነው የሚጀምሩ። ሀግዝ ብለው ይጀምሩና ውርድ ንባብ፣ ቁም ንባብ እንዳጠቃላይ ንባባትን ጨርሰው ወንጌልን አንብበው ዳዊት ተምረው ዜማውን ተዚያ ቅኔውን ተነሽተ ጣዩን ሰያፍ ወዳጅውን እያንዳንዱ ነገር አጥንተው ለዚያውም በስነ ጽሑፉም በቅኔም በተለያየ ነገር በቃ ሽቅብና ዝግዝቅ ማለት ተርጉመው አውቀውት ገብቷቸው መጻፍት ተርጉመው በደንብ አውቀውት ነው የሚወጡ። ምናልባት አሁን በውጩ ተነሽ ተጣይ ሰያፍ ወዳቂ የተለያየ ነገር እንደዚህ ሀመል ግስ ማውረድ ማውጣት ውስጥ ገብቶ ማጥናት ላይ ኖር ይችላል። የኛ ግን ከመጀመሪያ ጀምሮ የምናነበው ልሳናችን ነው፣ አምልኮ የምንፈጽምበት ነው፣ ዜማ የምናዜምበት ነው፣ ዝማሬ የምንዘምርበት ነው፣ ቅኔ የምንቀኝበት ነው፣ ግጥም የምንገጥምበት ነው፣ ድርሳን የምንጽፍበት ነው፣ ታሪክ የምናወሳበት ነው። እያንዳንዱ ኢትዮጵያን ማንነት የምናጠናበት ነው። የኢትዮጵያን ማንነት ገዳማቱን የምናጠናበት አድባራቱን የምናጠናበት ነው። አሁን እነሱ ቢፈልጉ ዝም ብለው እውቀቱን አወቁት የሚፈልጉትን ያንን ከወሰዱ ሌላ ነገር ላይፈልጉ አገራቸውን በታሪክ መልኩ ሊያጠኑበት አይደለም። በግዛ አልተጻፈም አገራቸው፣ የአገራቸው ታሪክ የአምልኮት ስርዓታቸው በዚህ አልተጻፈም። እኛ ግን ህይወታችን ስለሆነ ጭምር ነው፣ ህይወታችን ስለሆነ ልሳናችን ስለሆነ መመኪያችን ስለሆነ የበቀልንበት ስለሆነ አሻራችንም ስለሆነ ማንነታችን ስለሆነ ከመጀመሪያ ጀምሮ እስከ መጨረሻው ድረስ በግዝ እንማረዋለን ማለት ነው። ብዙ ጊዜ ግርም የሚለኝ ነገር አለ መምህር። ይህ ምንድን ነው? አብዛኛዎቹን ስንመለከታቸው ቅኔ ቤቶች ላይ አጠቃላይ አብዛኛዎቹ የቆሎ ተማሪዎችም ሙሉን ጨርሰው የመጡ ቀሳ ውስጥም እንዲሁ ስንመለከት ወንጌልን የዳዊት መዝሙር 50ን በአጠቃላይ በቃላቸው በግዕዝ ይዘው አብዛኛዎቹ ሊቃውንት በዛ ደረጃ ነው ሌሎቹን የምታስተምሩትና ግዕዝ ሆኖ በዛ ልክ ሙሉን መልኮችን የተለያዩ ድርሳናቶችን በቃል መያዝ መልካም ጥሩ ጥያቄ ነው። አይከብድም። የማይከብድበት ምክንያት መጀመሪያ አእምሯችንን የምናሳምነው ነገር አለ። አእምሯችን አሳምነን ነው የምንገባ። አሁን አንድ ነገር ይከብደናል ታል ነው ይከብደናል፣ አይከብደንም ታል ነው አይከብደንም። በዚያው ላይ ግን የመንፈስ ቅዱስ አጋዥነት አለበት። ግዝን ሲማሩ ጀምሮ እንግዲህ በእንተ ማርያም ብለው ነው የእመቤታችንን ስም ጠርተው ነው የሚሄዱት። ከዛም በኋላ ደግሞ በየሂደታቸው ሲነሱም ሲተኙም ትምህርት ሲጀምሩም ሲጨርሱም አቡነ ዘበሰማያት እያሉ ሰላም ለኪ እያሉ ነው የሚማሩት። ከዚያ የመንፈስ ቅዱስ አጋዥነት አለበት እየመራ ነው እንግዲህ ያንን ሁሉ ነገር አልፈው መጨረሻ ላይ እንዲደርሱ የሚያደርጋቸው የመንፈስ ቅዱስ አጋዥ ስለሆነ ነው። እና በተለይም ደግሞ ቃል ኪዳንም አለው
ቃል ኪዳንም አለው። ብዙ አባቶቻችን ብዙዎች አባቶቻችን በግዝ ነው የተማሩት፣ በግዝ ነው የሚጸልዩት። በግዝ ሲማርና በአማርኛ ሲማር አማርኛው ላይ ይያዝ ይችላል። ለምሳሌ ያሁን ዳዊቱን በአማርኛ በልብባል ላልለው ይችላል አለው። ግዙን ግን ከተባልኩ እነሻ ተያዝኩኝ እለው አለው ማለት ነው። እና በግዝ አንደኛ ይቀላል፣ ሁለተኛ ቃል ኪዳንም አለበት። በገዳሜ የሚኖሩ አባቶች፣ በአድባራቱ የሚኖሩ አባቶች ስብሐተ ነጉን ምናልባት ሰው የሚረዳ የሚገነዘብ ይመስለኛል። ግዝን በቃ ተምሮ በቃል መያዙ ሲማር ብቻ ይመስለኛል የሚገነዘበው። ግን ሲማር ብቻ አይደለም። በቤተ ክርስቲያናችን ውስጥ ስብሐተ ነግም ይባላል። ዳዊት በቃ ሙሉ ወርሃ ጾም አብይ ጾም ማለት ነው። ዳዊት ይስተዛዘላል። በዚያ ላይ ደግሞ መምህሩ ሲያስተምሩ ቆይተው ወይ ጧት ወንበር እስከሚተከል ድረስ የቆሎ ተማሪዎች አንድ ላይ ሆነው ቡድን ቡድን ሰርተው ያስተዛዝሉታል። የዚያን ጊዜ በስብሐተ ነግም በቤተ ክርስቲያን እንደገና ከጓደኛ ጋር በሚመላለሱበትና በሚሉበት ጊዜ ወደ ቃላዊ ትምህርት ይገባል፣ ወደ ውስጥ ይሰርጻልና በዚያ ምክንያት ብዙ ድግግሞሽም ይኖራል፣ መጸለይ ይኖራል፣ ማስተዛዘል ይኖራል። ቤተ ክርስቲያን ገብቶ ስብሐተ ነግም መቆም ይኖራል። በዚያ ሂደት ወደ ውስጥ እየሰረጸ ይገባል። በዚያ ላይ ደግሞ ፍቅሩ ስላለ ፍቅሩ አለ። ይህ ግዝ ማንኛውም ተማሪ ከገና ሲጀምር በቃ ቅኔ አውቄ ብሎ ውስጥ ወኔ ማለት ሰንቆ ነው የሚነሳና ከዚያ አንጻር የተነሳ እሱ የሚታየው በቃ ላይ እስከሚደርስ ነው እንጂ ይሄ ውጣ ውረዱ አይታየውም። ከዚያ የተነሳ ግዝ በቃ ለመያዝም ለመተርጎምም በቃ ምንም የሚያስቸግር ነገር አይደለም። የመንፈስ ቅዱስ ማጋዥነት አለው። እንግዲህ ቅዱስ ያሬድም ዋይ ዜማ ዘሰማይኩ መላእክት ቅዱሳን ዘብሎ ጽራሪያም ቅዱስ ቅዱስ እያለ ነው። በዚያ በሰማይ በግዝ በዝ ባራሪ ሲጮህ ነው መላእክት ሲጮህ ሰምቶ ነው። እሱም እንግዲህ ያንን ያንቆረቆረው የነበረና ግዝ እንግዲህ ቅድምም መግቢያችን እንዳልነው ያው የመላእክት ቋንቋ ነው የሚሉ አባቶች አሉ። እውነትም የመላእክት ቋንቋ ይመስላል ሙሉ ነው በቃና በዚህ የተነሳ ሁሉም ይሄንን ግዝ በትኩረት ስለሚማረው በቃሉ ይዘዋል ማለት ነው። እንደው ኢትዮጵያ ውስጥ አሁን ባለበት ደረጃ ለግዝ ተገቢ ነው ተብሎ የሚታሰበውን ትኩረት ተሰጥቷል ተብሎ ይታመናል? ጥሩ ጥያቄ። አይ በኔ በበኩሌ አላምንም። እንደውም አሁን ላላላላ ነው በቃ ነገሩ ሁሉ እየቀለለ ነው የመጣ ጅማሮ አለ። እንደው ዩኒቨርሲቲዎች እንኳን መነቃቃታቸው በተለያየ በአጥቢያ ቤተክርስቲያን እንኳን መሰጣታቸው ራሱ ይበል የሚያሰኝ ነው። ግን እንደ ሁኔታው ስናይ ግን የኢትዮጵያ መነሻ እንደመሆኑ መጠን ስራ ተሰራ ማለት አይቻልም። እንደው ግዝ አብዛኛው በገጠር አቋያ በገጠር ስናየው ነው እንጂ በከተማ ግዝ ቦታ እየተሰጠው አይደለም። እውነት ለመናገር ግን ይቀረናል። ምናልባት በዩኒቨርሲቲዎች በሰንበት ትምህርት ቤቶች በግቢ ጉባኤያት ጠንከር እያለ መጥቷል እንጂ በቤቱ ስናይ እንኳ በጣም እየቀነሰም ስለሆነ ሙሉ ትምህርት እየተሰጠ ነው ለማለት አይቻልም። ማለት ያው ግዝ እስትንፋስ ይኖረዋል ያድጋል ብለን ተስፋ እናደርጋለን። ያው ዞሮ ዞሮ ግን የኢትዮጵያ መነሻና የኢትዮጵያ ሁለንታዊ የኢትዮጵያ ልሳን ከመሆን አንጻር የቤተክርስቲያኗ ልሳን ከመሆኑ አንጻር ግን ስንመለከት ምንም የተሰራ ነገር የለም። ይህንን እንዲያውም እኔ የማስበው ብቻ እንዴት እንደሆነ እንጂ አንዳንዶች ኢትዮጵያ የኢትዮጵያ ታሪክ በግዝ ተጽፎ ተቀምጦ እንዳለ እየታወቀ ግዝ የቤተ ክርስቲያኒቱ ቋንቋ አስመስለው የሚያዩ ሰዎችም ስላሉ ገና መሰራት ይጠበቅበታልና ኢትዮጵያን ለማወቅ ኢትዮጵያ ለመረዳት ኢትዮጵያን ማንነት ለማወቅ ግዝን ማወቅ እጅጉ ያስፈልጋል። አንዳንድ ታሪክ ጻፊዎች እንግዲህ ሙቷል ሊሉ ይችላሉ። ግን በዚህ ባለው ሁኔታ ግን አንድ ታሪክ ሙቷል ለማለት ብዙ መስፈርቶች ይኖሩታል። እኛ ተናጋሪ አለ፣ ሰነዶች አሉ፣ መጻሕፍቶች አሉ። አሁንም ስራ ላይ የዋለ ነው። በተለይ
ምናልባት የቤተ ክርስቲያኒቷን ልሳን የማይረዱና ኢትዮጵያ ማነች የሚለውን ነገር ካለማወቅ የተነሳ ይመስለኛል እንጂ ስነ ጽሁፍም እኮ ግጥምም ቅኔያትም ድርሰታትም በግዕዝ ተጽፈዋል። ቢያንስ እንኳ ታሟል፣ ደክሟል፣ እንደው በቂ ቁመና የለውም፣ ተናጋሪው እየመነመነ ነው፣ ተናጋሪው እየጠፋ ነው፣ ቦታ ይዟል፣ ሳይድ ይዟል፣ ወደ ቤተ ክርስቲያን ብቻ ቦታ ነው፣ ወደ አማኞች ቦታ ነው ያለ ማለት ይቻል ይሆናል እንጂ ፈጽሞ ሙቷል ለማለት የማያስደፍርም። የግዕዝን ጥቅም ካለመረዳት የተነሳ ይመስለኛል እንደዚህ አይነት ነገሮች አብዛኛውን ጊዜ እየተከሰተ ያለ እና አንድ በኢትዮጵያ ውስጥ የሚገኝ የኢትዮጵያ ቋንቋ ነው ተብሎ ካለመታሰቡ አንጻር ነው። ቅድም እርሶ ጠቅሰውት እንዳለፉት ማለት ነው እና የግዕዝ መማሩ እንዲሁም ደግሞ ግዕዝ ተናጋሪ መኖሩ እንደ ሀገር እንደ ኢትዮጵያ ምን ሊሆን እንደሚችል ይታወቃል። ግን በተለየ ደግሞ መልኩ የግዕዝ ጥቅም ምንድን ነው? አመሰግናለሁ። እንግዲህ የግዕዝ ጥቅሙ ብዙ ነው። ግዕዝ አንደኛ የቀድሞ ማንነታችንንና የአሁኑ ማንነታችንን የምናነጻጽረው ግዕዝ ታወቅን ነው። ምክንያቱም አንድ ሰው ዛሬ ያለበትን ለመረዳት መጀመሪያ የተነሳበትን ማወቅ ይጠበቅበታል። እንግዲህ ግዕዝን ስናይ በጣም የሚደንቅ ነገር አለ። ማለት ምናልባት ትውልዱ ስልጣኔ ያለ ሰልጥነናል፣ አድገናል፣ አሁን ብዙ ተምረናል ብሎ ሊያስብ ይችላል ሊያስቡ ይችላሉ ሰዎች። ግን ውሸት ነው። ምክንያቱም በግዕዝ በሚጽፉበት አባቶቻችን በጣም ኃይለኛ ስልጣኔ ነበረ። ስልጣኔው ይሄ ነው ተብሎ የማይተነተን ወይም የማይዘረዘር ስልጣኔ ነበር ያለ። ምክንያቱም አባቶቻችን የጻፉትን በግዕዝ ጽፈው ያስቀመጡትን መድኃኒትም ይሁን ፍልስፍናም ይሁን የቀመር የባህር ሀሳብ ቀመርንም ይሁን የዜማ ስልቶችንም ይሁን እነሱ የጻፉትንና እነሱ ያስቀመጡትን እኮ ማወቅ ተስኖናል። አይደለም በአእምሯችን ማለት ልንጽፈው ቀርቶ ማለት ነው። ገና ያላየናቸው፣ ገና ያላወቅናቸው፣ ገና ያላነበብናቸውም ስማቸውን ራሱ ምናልባት እኮ አሁን እዚህ ከተማ መጽሐፍ ቤት ስንወጣ አዲስ በየጊዜው ተፈልፍለው እናገኛለን መጽሐፍት። ስማቸውን አሁን ቅርብ ጊዜ ያወቅናቸው ማለት ነው። እንዴት ነው ሲባል ተገዳማት እየወጡ እየተተረጎሙ ነው ተግዕዝ እንጂ ሌላ ምንም የአዲስ ድርሰት ደርሶ አይደለም። ስለዚህ ግዕዝን በማወቃችን ግዕዝን ብናውቅ ኢትዮጵያ ቀድሞ የታራቶ ሀያላን ሀገር አንዷ ነበረች። ስለዚህ ወደ ቀድሞ ማንነታችን ነር ነበር። ምክንያቱም የራሳችን ጣል ምንም ባክግራውንድ የሌለው ወይም መነሻ የሌለው መሰረት የሌለው ቋንቋ ልንማር ሄድን፣ በአየር ላይ ተንጠልጥለን ቀረን ነው። ስለዚህ ግዕዝ በጣም ብዙ ጥቅም አለው። የግዕዝን ፊደል ስንመለከት ስንቱ ነው አሁን ፊደላትን እያንዳንዱ ለይቶ የሚረዳ? ለምሳሌ አሁን አባቶቻችን እንኳ አንድ ፊደል ተቀይራ ተሄደች ይሄ እኔ ስም አይደለም ነው የሚሉ ለምን ይሄ ሰ ይሄኛው ሳይጻፍም የሚሉ ናቸው። ጠንቅቀው ያውቃሉ። አንድ ፊደል ተቀየረ ማለት ያቺ ፊደል ትርጉሙን ይለውጣል፣ ትርጉሙን ይቀይራል ማለት ነው። እነዚህ በተለይ ተሞክሲያን ፊደሎች የምንላቸው አለ አይደል? ሞክሸ ፊደሎች ሁለቱ ሰ፣ ሶስቱ ሀዎች፣ ሰዎች፣ አዎች፣ ጸዎች። እነዚህ ጠንቅቀው ነው የቁም ጽሑፍ ሲጽፉ ብራናው ላይ ማመሳከር አውቁ። አሁን ዘነድ አብዛኞች ተመልሰው ድጓው ምን ይለዋል እስቲ እንያት ፊደልዋን ምንድናት። ምክንያቱም አንዱ ተተቀየረ ትርጉምም ይቀየራል ማለት ነው። እና አባቶቻችን ምን ያህል ጥልቀት እንዳላቸው እዚህ ላይ ነው መረዳት ከመነሻው ጀምሮ ማለት ነው። ስለዚህ ፊደል እንደውም በቃ ቅኔን ለማወቅ ግዕዝን ለማወቅ መጀመሪያ ፊደል ላይ መሰራት አለበት። ልክ ይቀነሱ የሚሉት አሉ አይደል? ይቀነሱ የህፃናትን አይምሮ በዘበዙ ጊዜን እንትናሉ የሚሉ ጻፊዎች ስተነስተው። ስለዚህ እያንዳንዱ ፊደል እያንዳንዱ ሆሄ የራሱ ትርጉም አለው። ስለዚህ ግዕዝን ብናውቅ ይህንን አንልም ነበረ ማለት ቤተክርስቲያኗን ብናውቅ ይህንን አንልም ነበረ። ፊደሉ አይደለም ከሀ አንስቶ እስከ ፐ ድረስ የፊደል ግበታ በሰባቱ ባውል ተፊት እንግዲህ ሰባት ባውል የላቸውም ብለናል። በአናባቢ ሀሁ ሂ ሀ የሚል የለም ነበር አይደል? ለዚያም ነው እኳ አበገደ የተባለ አናባቢዎች ስለሌሉ ነው፣ እንትኖች ብቻ ስለተቀመጡ ነው። እና ሀ ብሂል ሁ ብሂል
ሂብሂል ይያለ ያንዳንዶች ነው የሚተረጉማቸው ሀለወተ እግዚአብሔርን የእግዚአብሔርን መነሳት የእግዚአብሔርን መሞት የእግዚአብሔርን መኖር ያንዳንዱ ፊደሎች የሚቀመጡ ሰዚያ ነው ለዚያ መቆ ነው አሁን ሀብሂል ሀለወተ እግዚአብሔር ካለ ሀ መጻፍ ያለባት አልይተዋናት ማለት ነው ሀመሩ ሀ ተተጻፈ ያ ሌላ ትርጉም ነው ሀመ ሞተልን ነው እንግዲህ አለያል ሞተልን ነው ደሙ ማለት ነው ይቀየራል አዎ ስለዚህ እያንዳንዱ ትርጉም አለው ከመጀመሪያ አንስቶ እስከ መጨረሻ ትርጉም አለው ለዚያም ነው ረቂቅነታቸውም ምጡቅነታቸውም ምን ያህል ፈላስፎች እንደነበሩ ምን ያህል አማኞች እንደነበሩ በፊደል ሳይቀር ከፊደል ነው የተነሱ በቃ ተፊደላቸው ነው ሃይማኖታቸውን መመስከር ጀመሩ ከፊደል ነው ሰው ተምሮ አውቆ መጨረሻ ላይ ደርሶ ሃይማኖቱን መመስከር አለተ እግዚአብሔርን መመስከር በተሳነበት በዚህ ባሁኑ ስናይ የዚያን ጊዜ ግን ፊደል ሲጀምሩ ጀምሮ መሰረት ጥለው ነው የሄዱትና ፊደል ግዝ በጣም ምጡቅ ነው ረቂቅ ነው ሙሉ ነውና በጣም ጥቅሙ ለሌሎች ቋንቋዎች አብነት እንደ ብራይስት እንደ ግሪክ የሚሰለፍ የጥንታዊ ቋንቋ ነው ማለት የመጨረሻ ጥያቄያችን ነው የሚሆነው የግዝ ለየት የሚያረጋቸው ባህሪያቶቹን እስቲ መመልከት ከቻለን ብዙ ነው የሚገርመው ነገር ብዙ ነው በቃ ግዝ ለየት የሚያረጋው ከሌሎቹ ቋንቋ እንደው አሃት ቋንቋ ከምንላቸው እንኳን እንደው ሲማዊ ከሆነት እንኳን ብናይ በጣም የተለየ ነው ከሌሎች እንደውም ብዙ ልዩነት አለ አንደኛ ሙሉ ነው በቃ ግዝ ሙሉ ቋንቋ በቃ ሌላ ቋንቋ የማይበደር ብቻኛው ቢባል ግዝ ነው እንግዲህ ምናልባት አንዳንድ መጽሐፍ ላይ ዕብራይስጥ ግሪክ ተጨምረው እናገኝ ይሆናል በዘመኑ ከዕብራይስጥ ወደ ግዝ ሲቀይሩና ከ ግሪክ ወደ ግዝ ሲቀይሩ አንዳንድ ቋንቋዎች ምናልባት አይነክ የሚመስሉ ቋንቋዎች ኖራሉ ለሚመጣው እየሰጡ ወይም ደግሞ ነገር መለኮትን ቢያፋልስ ይችላል ብለው ስለም የተለያዩ ነገሮች እና ያለን ግን ግዝ የሚገርመው ነገር ከሁሉ ቋንቋ ሙሉ ነው ሙሉ ነው ስንል እንዲሁ ዝም ብለን ለኛ ስለዋቅ ነው ለኛ ስለሆነ አይደለም ምክንያታዊ ስለሆነ ነው ለምሳሌ በአስሩ መራህያን ብንነሳ ማለት ነው ለምሳሌ አንተ ብየስ ስናገርኒ አንተ ነው በግዝ አንተ ነው እንደገና ሁለት ከሆኑ አንተሙ ነው ማለት እናንተ የሴታን ከተሆነ አንድ ለተሆነች አንቲ ነው እንደገና ደግሞ የወንድ ከሆነ ደግሞ የሴቶች የብዙ ከሆኑ ደግሞ አንትን እንግዲህ ሙሉ ነው ስንልም ከዚህ አንጻር ለምሳሌ እንግሊዝ ስናየው ዩ አንተ አንቺ እናንተ አይደል ዩ ነው አይደል ጾታም አለየለም ምናልባትም አሁን አማርኛ ራሱ ግዝ የደረሰበትን አቅም አልደርስ ብሎ ግዝ አማርኛ ራሱ ቆየ ተጨነቀ ነው ለምሳሌ አንተ ብዬ አንተ አንቲ ብዬ አንቺ አንተም ብዬ እናንተ ካልኩ በኋላ የሴቶች ደግሞ የብዙዎች አንተን ነው አንተን ብዬ ምን ልበላቸው እናንተ እንዳልላቸው ወንዱ ነው እናንቺ ልበላቸው ወይስ አማርኛ እንዲጨነቃል እናንቺ ነው ለሴቶች ለብዙ ነው ምናምን እንደዚህ ያነጋግራል ያ ማለት ግዙ ለይቶ አስቀምጧቸዋል የሴ አማርኛ ላይ ሲመጣ አይደለም አማርኛ ሲመጣ ግን የለም ምክንያቱም አሁን አንቺ አለ ሄደ እናንተ ሲል የወንዱንና የሴቱን ግን እናንተ ብለን ነው አይደል ምንጽ እናንተ ግን እናንቺ ወይ የሆነ ነገር መሆን ነበርበት አይደል ስለዚህ ግዝ የዚህን ያህል ረቂቅ ነው የዚህን ያህል ሙሉ ነው ሙሉ የሚያደርገው በዚያ ላይ ደግሞ ስትሄዱ አነባቡ የሚደብቅ የሚላላ ህግ አለው ይያዳን መራህ እንትኖች አሉ አስረው ግሶች አሉ የሚመሩት ቀደሰ ተንበለ ባረከ ማረከ ሲሰየ ከለ ጦመረ የሚባሉ እንግዲህ ከነዚህ ግሶች አወጣም አንድ ግስ ተመጣ ወይ በቀደሰ ነው ወይ በተንበለ ነው ወይ በማረከ ነው የሚወርደው ማለት ነው ስለዚህ አለቃለቃለው በዚያ ነው የሚወርደው ይመራል እና ለይት ያደርጋል በዚያ ላይ ደግሞ ተንሽ ተጣዩ ሰያፍ ወዳጅ እስቲ ሌላ ቋንቋ ላይ ላይኖር ይችላል አሁን አንሳው ጣለው ሰይፈው ወዳጅ ነው ተጣይ ነው ላይኖር አይደለም በቃ ዝም ብሎ ማንም ነው አሁን እንግሊዝ ማለት የሆነ ነገር እንትን ታለ this is agreement ብሎ ይላል አይደል ይሄ እንደዚያ የሚባል የለም በቃ እስከ ምክንያቱ ማምጣት አለበት መጻፍ ማመሳከር አለበት ስለዚህ ግዝ ሙሉ ነው ከሌሎች ቋንቋ የተለየ ነው በአነጋገሩ መጻጽ የለበትም በዚያ ላይ ደግሞ
የሌሎች ቋንቋን የማይዋስም ራስ ሙሉ ነው ተናጋሪው ያቅም አይመስ ካልሆነ በስተቀር የሌለ ቋንቋ የለም በቅም ከዚያን አንጻር ነው እንግዲህ ለአምልኮትም የተመቸ ይሆነ በቃ ለአምልኮትም ለጸሎትም ለስነ ጽሁፉም ቅኔ ሲቀኙበት ሊቃውንታውን ወኔ ነው የሚቀሰቅስ ሙሉ ነው በቃ ቤት መምቻው በቃ ይሆነ እያንዳንዱ ነገር በቃ ደስ ነው የሚለውና ይሄ ሙሉነቱ ነው የሚያመለክተው ማለት ነው። አዎ ጥርት ብሎ ጥንቅቅ ተደርጎ የተሰራ እያንዳንዱ ነገር ችግር አለበት ተብሎ የሚጠቀስ ነገር ይለው ምን ይበግልኝ በጣም ነው የሚያስገርመኝ ሁነት ለመናገር መምህር ከልብ ነው እናመሰግነው እንደው በእውነቱ ተመልካቾቻችንም ይሄንን ተመልክተው ጥሩ ግንዛቤ እንዳገኙበት ተስፋ እናደርጋለን። እንግዲህ ቀራ የሚሉት መጨመር ያለበት እንዲሁም ደግሞ ግዝ የመላእክት ቋንቋ ነው ተብሎ ይነገራልና ከዚህ ጋርም በተያያዘ እንዲሁም ደግሞ ወደፊት በኢትዮጵያ ውስጥ ግዝም በተመለከተ የግዝም ቋንቋ በተመለከተ እንዴት መሆን አለበት የሚለውን የመጨረሻ መልእክቶን ያስተላልፉልኝ። የመላእክት ቋንቋ ነው ሊባል የተቻለበት አዳም ከአዳም ጋር ይነጋገሩ የነበረ በግዝ ነው ነው በዚያ በኤደን በገነት በነበሩበት 7 አመት እንግዲህ በገነት አዳም ሲኖር ያው የሚያስተምረው ቅዱስ ገብርኤል አናን ነበር የሚጸልዩ አሌፋታን ነበር አሌፋቱን ይጸልዩ ነበር በግዝ ነው ነው የማርበት ነበር አስተማሪው ቅዱስ ገብርኤል ነው ነው የሚጸልዩ አሌፋት ነው ስራው ደግሞ አትክልት ማን በገነት ውስጥ ነው ስለዚህ ይሄንን የሚግባባበት በግዝ ነው ካል አዳማዊ ቋንቋ ነው ካሉ ሊቃውንቱ ያው ይሄ ቋንቋ የመላእክት ቋንቋ ነው ማለት ነው ማለት አዳም ከአዳም ጀምሮ መላእክት ስራቸውን የጀመሩ ከዚያ ጀምሮ አይደለም ማለት ለሰው ልጅ አይደል ይወጡ የሚወርዱ ስለዚህ ቅዳሴውንም ሁሉመናውንም የሚያሳርጉት መላእክት በዚህ ቋንቋ ነው ማለት ነው። ግዝን ስንማር ጥበቡ እዚያ ውስጥ አለ። ግዝን ስናውቅ ቃል ኪዳኑ እዚያ ውስጥ አለ። ግዝን ስናውቅ የኢትዮጵያ አላፊያት ጊዜያት የሚመጣውን ጊዜያ በዚያ ውስጥ ተቀምጧል። ትንቢት መጻፍቶች ሳይቀሩ ማለት ነው። ያ መጻፍ ተጻፈ እንጂ አንማብ ያጣ ማለት ነው። ምናልባት በመጨረሻም ማስተላልፈው ግዝን ማወቅ የቤተ ክርስቲያን ሰዎች ብቻ አይደለም። በተለይ በዚህ በሴኩላሩ ዓለም እነዚህ ብዙ ስኮላር ነን የሚሉ ሰዎች ግዝን ቢማሩበት ለሀገራቸው ብዙ ጥቅምታ ያውላሉ። ወደዚያም ብዙ እውቀት የሚሸምቱበታል እነሱም ያቀኑበታል። ምክንያቱም በተለያየ ዩኒቨርሲቲ ዓለም አቀፍ ዩኒቨርሲቲዎች ሲሄዱ የሚያገኙት የኢትዮጵያን ጽሑፍ ነው በብራናው ተጽፎ ነው የሚያገኙትና ይሄን እድል ደግሞ ያልተማረው አካል አያገኙም የተማረው አካል ነው። ስለዚህ እዚህ ያለውን የሌላ ታሪክ ፍለጋ ከመሄዳችን በፊት እዚህ ያለውን ጠንቅቀን ማወቅ ይኖርብናል። አሁን ትላልቅ አባቶች ትላልቅ ፕሮፌሰር ዶክተሮች አገራቸው ወጥተው ሄደው ኢትዮጵያን ታሪክና ኢትዮጵያን ብራና መጻፍ ካዩ በኋላ ነው ወደ ኢትዮጵያ አገራቸውን ፍለጋ ገዳማት ለመጎብኘት የሚመጡ ማለት ነው። ግን መጀመሪያ እምቅ የሆነ ሀብት አላት፣ እምቅ የሆነ እውቀት አላት አገራችን። ስለዚህ ይሄንን ለማልማትም የመጀመሪያው በጊዜ ተጻፈው ተመልሰን ወደ ኋላ ታየን ከጉድለታችን ካልተማር ሌላ ነገር የሚጨመር ነገር ስለማይኖር ወደ ቀድሞ ማንነታችን ወርደን ቋንቋችንን ማካበትና ባህላችንን ስርዓታችንን ትውፊታችንን ዶግማችንን ቀኖናችንን ጠንቅቀን ማወቅ ይኖርብናል። ለሰጡን ማብራሪያ ግዝን ተመርኩዘው የተለያዩ ሐሳቦችን ስላጋሩን በተመልካቾቻችን ስም ከልብ እናመሰግናለን በድጋሚ። መልካም እንግዲህ ውድ አድማሽ ተመልካቾቻችን ግዝ በኢትዮጵያ እንዲሁም ደግሞ ግዝ አሁን ያለበት በፊት የነበረበት እንዲሁም ደግሞ ወደፊት ምን መሆን አለበት የሚለውን ሐሳብ አንስተን በቅድስት ስላሴ ዩኒቨርሲቲ በስነ መለኮት እንዲሁም ደግሞ በግዝ ዲፓርትመንት ማስትሬታቸውን የያዙ መምህር እዚህ በስቱዲዮአችን ጋብዘንላችሁ የተለያዩ ሐሳቦችን አንስተውልን ማብራሪያ ሰጥተውናል። በዚህም የተወሰነ ግንዛቤ እንደምታገኙ ተስፋ እናደርጋለን። በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።